በአማራ ሕዝብ ላይ እየተፈጸመ ያለውን ዘር ተኮር ጥቃት ለመከላከል መደራጀት ይኖርብናል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። በሰሜን ሸዋ ዞን ሸዋሮቢት አጣዬና አካባቢው የተፈጸመውን ጥቃት በማውገዝ በደብረ ብርሃን ከተማ ለሁለተኛ ቀን የቀጠለ የተቃውሞ ሰልፍ ተካሂዷል። ሀብታሙ ዳኛቸው ዝርዝር ዘገባ አለው። እንደ ትላንቱ ዛሬም ከብሔር ብሔረሰብ ወንድሞቻችን ጋር በአንድነት አብረን እንኖራለን። ወዴት ይኬድ? መሄጃ እኮ ጠፋ። አለቁ ወንድሞቻችን፣ አሁንም በረሃብ በጥም እያለቁ አሉ። የማጀቴ ህዝቦች መውጫ የላቸውም፣ መግቢያ የላቸውም። በመውለድ ሪፈር የተባሉ እዛው እየሞቱ ነው ያሉት። የሱቅ እቃ የለ፣ ምን የለ፣ የሚበሉት አማራ ማንንም ገሎ አያውቅም። አማራ ሁሌ ተገሏል፣ ሁሌ ተደፍሯል። ዛሬ ግን ድምፁን ለማሰማት ወጥቷል። ሁልጊዜም ኢትዮጵያዊነት አማራነት ነው፣ አማራነት ኢትዮጵያዊነት ነው። መንግስት አለ ወይ? መንግስት አለን ወይ? አማራ በአማራነቱ ይደራጅ። አማራነቱ ሲደራጅ ግን ኢትዮጵያዊነቱን እንደማይረሳ ሁሉም ሊያውቅ ይገባል። አማራ ብቻ ሲደራጅ አማራ ብሔርተኛ ነው፣ አማራ ዘረኛ ነው ለምን ይባላል? መፍትሄው አንደኛ አብሮ መቆም ነው። የአማራ ህዝብ አሁን የገጠመውን ፈተና አብሮ ከመቆም ውጭ በተባበረክን ከመቆም ውጭ ሌላ መፍትሄ የለውም። አማራው እየተገፋ ከሌሎች ቦታዎች ክልል አይደለም ውጣ እየተባለ እየተገፋ እልፍ ሲሉ እልፍ ይገኛል እያለ ክልሉ ላይ መጥቷል። ክልል ተብሎ ተሰጠው ቦታ ላይ መጥተውበታል። አሁን ወጣቱ ጋር ገብተ ተወያይተ በሙሉ በስነ ስርዓት አደራጅተ ህጋዊ በሆነ መንገድ አደራጅተ ወጣትህን፣ ህዝብህን፣ ንብረትህን፣ ሀብትህን በዛው አስጠብቅ። ከምንም በላይ የአማራ የሆነ ህይወት ታላቁን የህይወት ዋጋህን አስጠብቅ። ያኔ በተባበረ ክንዳችን አንድ ስንሆን ለሀገር እንተርፍ። እንደ ትላንቱ ዛሬም ከብሔር ብሔረሰብ ወንድሞቻችን ጋር